ሰላም ጤና ይስጠልኝ ውድ ኪዱ አበሻዊ ቻናል ተመልካችና ቤተሰቦች እንደምን አላችሁ? እኔ ሁላችሁንም በያላችሁበት ሰላምታዬን እያቀረብኩኝ በተቻለኝ መጠን ያው ስሜታዊ ላለመሆን እሞክራለሁ። አንዳንድ ነገሮችን ለመናገር ነው። አንዳንዴ የምናያቸውን ነገሮች የምንሰማቸውን ነገሮች ስናይ ስሜታዊ እንሆናለንና በመጀመሪያ ደረጃ እቺ ማትረባ ሴትዮ ስሟ ራስ መጣቱ በጣም ያስጠላኛል። የእውነት ነው የምነግራችሁ። ስለዚህ ሴትዮ አንዳንድ ነገር ማለት ፈልጋለሁኝ። ስለ እሷ ምንድነው ልል የፈለኩት፣ በእሷ የተነሳ ልጅቷ በጣም ብዙ እርግማን፣ በጣም ብዙ ነገር እየተባለች ነው ያለችው። ሳምሪ ማለት ነው። ሳምሪ የምናቃት ንጹህ ኢትዮጵያዊ ናት። በኢትዮጵያዊነቷ የማትደራደር ከነባሏ ከወንድሟ ጭምር ማለት ነው። እና በዚች አውሬ ሴትዮ የተነሳ ያው ባለፈው እንዳያችሁት 200 ንጹህ አማራ ሴት ተጨፈጨፈ ጊዜ ኑ ዛሬ እንጨፍር የደስታችን ቀን የኦሮሞ ልጆች ብላ ሻምፓኝ ከፍታ እየጨፈረች ነበር። እና ፈጣሪ ላይ ዋላ ያው እንግዲህ ማት ያውርድባት። ግን ለእሷ እኔ የምመኘው እውነቴን ነው የምነግራችሁ፣ ልጆቿ ወይም ደግሞ ከሆነ ነገር ከቤተሰቦቿ አንዱ ጎሎ ሳይሆን እሷን መድኃኒዓለም እሱ ስብርብር አድርጎ ቁጭ አድርጎ የሰው ያለህ የሚያስብል ቀን ያምጣባት። ምክንያቱም እሷ በሰው ሬሳ ላይ እንደጨፈረች የሰውን ጥቅምና ጉዳቱ እንድታውቀው አንድ ነገር አድርጎ የሰው ያለህ ውሃ እንኳ የሚሰጥ ሰው የሚቸግርበት ጊዜ አለ። ደግሞም እሷ ይሄ እንደምትሆን እኔ እርግጠኛ ነኝ። ምክንያቱም የወለደቻቸውን ልጆች ከአብራኳ የወጡ ልጆችን አውጥታ ጥላ በየሚዲያው እንደዛ ስታብጠለጥላት በማርያም የተያዘች አራስ ልጇን እንኳን እዛ እሷ በነፍስ ተይዛ ልጇ ቁጭ ብላ ሚዲያ ላይ ሁላችሁም አይታችሁታል። እኔ ድጋሚ መተረክ አልፈልግም። ያ ሁላ ነገር ስትላት የነበረች ሴትዮ ናት። ፈጣሪ እሱ ፍርዱን ይሰጣታል። ፍርድ እንደምታገኝ ያው ጊዜ ይወስዳል። ችግሩ ፈጣሪ ሲቀጣ ለእንትን ለዚህ ምክንያት ነው የቀጣውሽ፣ ይሄ ቅጣትሽ ለዚህ ነው፣ ይሄ ቅጣትሽ ለዚህ መልስ ነው ብሎ አይነግርም። አናውቀውም እንጂ ቅጣት አላት። ግን ልጇን ግን በእሷ ቦታ እንድትቀጣ በእሷ ቦታ የዚችን አውሬ ተግባር በተነሳ ልጅቷ እርግማን በቃ ብዙ ነገሮች ማለት ቪዲዮ ላይ እያየሁኝ ነው። ብዙ ሰዎች ቤት ሻዘን ይግባ ከልጆችሽ አንዱን ያሳጣሽ እንደዚህ አይነት ነገሮች እና እባካችሁ እንደዚህ አትበሉ። ምክንያቱም እሷ ባጠፋችው ጥፋት ልጅቷ ምን በወጣት ልጅቷ ምን አጠፋች? ልጅቷ እኮ ሀሳቧን ደጋፊ አይደለችም። የእሷ ሀሳብ ደጋፊ ተባባሪ አይደለችም። ሀሳቧን ደጋፊ ተባባሪ ብትሆን እኮ ቤቷን ጥላ አትወጣም ነበር አይደል? በሰው ሀገር ቤት ጥላ እስከ መውጣት የደረሰችው ሀሳቧን ስለማደግፈው፣ ከእሷ ጋር ስለማትስማማ፣ የምታደርጋቸው ነገሮች ስለማይጥሟት፣ አንድ ላይ መሆን ስለማይችሉ፣ የተለያየ ሀሳብ የተለያየ አመለካከት ስላላቸው ነው ቤት ጥላ የወጣችው። እና እባካችሁ ልጅቷን በእሷ የተነሳ እንትን አትበሏት፣ ማለት መጥፎ ቃላት፣ በተለይ ይሄ የእርግማን አይነት ነገሮች አትጠቀሙ። እና ልጅቷ ምንም ነገር ያጠፋችው ነገር የለም። እሷን ግን የሰው ያለህ የሚያስብል በሽታ ይጣልባት። እኔ እንደዚህ አይነት ነገር ስናገር በጣም አፌን እየቀፈፈው ነው የምናገረው። ግን በቃ እኔ እንጃ፣ እውነቴን ነው የምነግራችሁ። በጣም አውሬ አውሬነቷ እኔ አይገልጻትም። ሰይጣን ራሱ እንደሷ እኔ ጭካኔ ከሷ የተማረ ነው የሚመስለኝ። አንዳንዴ ሰው ሙቶ ከሰው የተፈጠረ ሰው፣ እናቶች እያለቀሱ ሻምፓኝ ከፍቶ የሚጨፍር ሰው፣ እሷን ሰው ናት ብዬ ለመጥራት ራሱ እኔ ይከብደኛል። ለነገሩ የሆነ ጊዜ ራሷ ብላለች፣ እኔ ሰይጣን ነኝ ብላለች እኮ እኛ የሆን ሰማትም እንጂ እኔ ሰይጣን ነኝ ብላለች። እና ልጅቷን እንትን አትበሏት እባካችሁ። አባት ባጠፋው ልጅ አይጠየቅም፣ ልጅ ባጠፋው እናት አይጠየቅም፣ እናት ባጠፋው ልጅ አይጠየቅም። ይሄን ነው እያልን ያለ ነው። ምክንያቱም ትላንት ሚኒሊክ ባጠፋው ለምን ዛሬ አማራ ይጨፈጨፋል እያለን፣ ጂጂ ባጠፋችሁ ሳምሪ ትጥፋ ማለት እኔ አልደግፈውም። ምክንያቱም ሳምሪ የእሷ ሀሳብ ደጋፊ አይደለችም፣ የእሷ ተባባሪ አይደለችም። ተባባሪዋ ብትሆኑ አብረው እናያቸው ነበረ። በየምክንያቱ አይጣሉም ነበረ። በየምክንያቱ እንደዛ ሚዲያ ላይ ወጥታ እናቴ አይደለሽም እስከ ማለት የደረሰችው ሀሳቧን ስለማደግፈው፣ ስለ ከእሷ ሀሳብ ጋር አንድ ስላልሆነ፣ የምታደርጋቸው ነገሮችን ስለማትፈልጋቸው ነው እንጂ ሀሳቧን ብትደግፍ ኑሮ ሚዲያ ላይ ወጥታ እናቴ አይደለሽም እስከ ማለት የሚያደርስ ነገር አይኖርም ነበር። እና በእሷ ጥፋት ልጅቷን እንትን አትበሉ። ያው አንዱ ደደብ ስለሆነ እኛ ደደብ መሆን የለብንም። ይህን ቃል የምጠቀመው ለእሷ በደንብ ስለሚገልጻት ማለት ነው። ሌላው ያው ሰሞኑን እንደምናውቀው በሁለት ወንድማማቾች መካከል ጦርነት ተፈጥሯል። ያው እኔ ወንድማማቾች ነው የምለው ምክንያቱም አንድ ሀገር ነው፣ አልተገነጠልንም። ኤርትራ እንኳን ተገንጥለን 27 ዓመት ተገንጥለን ኑረን እንኳን ዛሬ ወንድማማቾች ተባብለን ተቃቅፈን
ይሄ በፍቅር እየኖርን ነው እና አንድ ቤተሰብ ውስጥ ያው ሁለት ከአንድ እናት እንኳን የወጣ ሰው የተለያየ ሀሳብ ይኖረዋል እና ወንድማማቾች ነው የምለው። በእርግጥ ያው ከዚህ በፊት የነበረው መንግስት ስህተት ሰርቷል። ስህተቱ ምንድን ነው? ላጠፋው ነገር ተጠያቂነቱን መጠየቅ ሲኖርበት ዛሬ ምስኪን ወጣቶችን ለጦርነት እየማገደ ነው ያለው። ያው ተንኳሽነት የመጣው ከዛ ነው። ስለዚህ ስህተት አለ። ምክንያቱም እነዚህ ወጣቶች ገና ልጆች ናቸው። እናት እንጃ፣ ያ የቅርብ ጊዜ ትዝታዋ ነው። ሬሳን ስትታቀፍ የትግራይ እናት እናውቃለን። ሁሉም ያው የሁሉም አሁንም ያው አማራ ያው የአማራ ሬሳ የተለመደ ሆኗል። አሁን ኦልሬዲ ሁሌም በቃ ሬሳ እንደታቀፈች ነው ያለችው የአማራ እናት፣ የትግራይም እናት እንደዛው። አሁንም ያው ዋናው ጦርነቱ ሊጎዳ የሚችለው የአማራ ማህበረሰብ እና የትግራይ ማህበረሰብ ነው በዋናነት። ምክንያቱም በዛ በኩል ነው ጦርነት እየተደረገ ያለው እና ይሄ ጦርነት እኔ ምኑም ማንም አሸነፈ ማንም እኔ ድሉ አይታየኝም፣ ኪሳራው ነው የሚታየኝ። ከየትም ይምጣ ከየትም ማንም ያሸንፍ ማንም ይሄ ድል ተደረገ ተብሎ የሚጨፈርበት አይነት ነገር አይደለም። ይሄ ቀይ ስህተት እየተሰራ ነው ያለው፣ ታሪካዊ ስህተት እየተሰራ ነው ያለው። ምክንያቱም በአማራ ህዝብና በትግራይ ህዝብ አሁን የፌዴራል መንግስቱ ይባል እንጂ ዋናው ጦርነቱ እየተደረገ ያለው በአማራና በትግራይ ህዝብ መካከል ነው። ምክንያቱም እዛ ጋር ድንበር ላይ ስለሆነ የግድ ለመግባት አማራን ማጥቃት አለባቸው። አማራ ደግሞ ድንበሬን አላስነካም በሚል እዛ ጋር እየተዋጋ ነው ያለው። በሌላ በኩል ደግሞ አማራ እየታረደ ነው ያለው። ዞሮ ዞሮ ያው አማራ ዘር ማጥፋት ነው እየተደረገበት ያለው ማለት ነው። እና ድሉም አይታየኝም ምንም እዚህ ጋር አሁን እየታየኝ ስላልሆነ፣ መልካም ነገር እየታየኝ ስላልሆነ ይሄ ነገር ቢቆምና ድርድር ቢደረግ ደስ ይለኛል። እንጃ ማለት መጨረሻው ጥሩ አይሆንም። ማንም ያሸንፍ ማንፍ መጨረሻው ጥሩ አይሆንም። እነሱ እስኪሸናነፉ ምን እስከሚሉ እላይ ቁጭ ብለው ስልጣን ላይ የሚያዘዙት ቁጭ ብለው፣ ከታች ደግሞ ምስኪኑ ደሃው ወጣቱ ያልቃልና እንደተለመደው አሁንም ሬሳ ቆጠራ ልንገባ ነው ማለት ነው። ያለው ያሳለፍ ነው መከራ ይበቃናልና እባካችሁን አሁንም ቢሆን ይሄ ነገር ጥሩ አይደለም። ሌላው አሁን የምታራግቡ በሉ ግፉ እያላችሁ በየፌስቡኩ ወታደሮችን የሞቱትን ሬሳ ፎቶ የምትለቁ ሰዎች ምንም የሚያስደስት ነገር የለውም እና ይሄ ከአውሬነት አይተናነስም። በሰው ሬሳ መጨፈር እኔ ለእኔ ከባድ ነው ማለት በጣም ይከብዳል። ብቻ አሁን ምንድነው ማድረግ ያለብን? ጸሎት ማድረግ አለብን። ሁላችንም በየእምነታችን ጸሎት ብናደርግ እግዚአብሔር ራሱ ሁሉ ነገር ይቀይረዋል። ሙስሊሙም በእምነቱ ዱዓ ማድረግ አለበት። ፕሮቴስታንቱም በእምነቱ ጾም ጸሎት መያዝ አለበት። ኦርቶዶክሱም ህላ ይሄ ትንቢት ነው፣ ትንቢት ነው እየተፈጸመ ያለው። ከዚህ በፊት የትንቢት መልእክቶች መጥተዋል። እምነቴን የምነግራቸው እኔ እያየሁኝ ነው፣ በደንብ እያየሁ ነው። የተባሉት ነገሮች እየተፈጸሙ ነው ያሉት እና ሁላችንም ያው ጸሎት ማድረግ አለብን በየእምነታችን፣ ካቶሊኩም፣ ሙስሊሙም፣ ክርስቲያኑም፣ ጴንጤውም ሁሉም ጸሎት ማድረግ አለበት። ምክንያቱም ይሄ ነገር እንጃ እያንዳንዳችን ጓዳ የሚገባ ነው የሚመስለኝ። አሁን ዳርዳር እየተባለ ነው፣ መሀል ላይ እንደማይገባ ምንም አይነት ዋስትና የለንም። እዛም ጋ በዚህ በኩልም ያለው ድል አድርግ እያደረግን ይላል፣ በዛ በኩልም ያለው ድል እያደረግን ይላል። ምስኪኑ ደግሞ ከዛ ይሯሯጣል። ያው እንደተለመደው ሬሳ መቁጠር ይጀመራል ማለት ነው። እና እባካችሁን በዚህ በጦርነት ደስተኛ የሆናችሁ ሰዎች ደስታውን ተውትና ጸሎት አድርጉ። ሁላችሁም ጸሎት አድርጉና እግዚአብሔር ደግሞ መልስ አለው፣ መልስ ይሰጠናል ፈጣሪ። እኛ ከልባችን ሁላችንም በየቤታችን በርከክ ብለን ንስሐ ከገባን መልስ ይሰጠናል። ማንም ቤተሰቡን ታቅፎ ቤተሰቡን ሰብስቦ ከሀገር የወጣ ሰው የለም። ሁላችንም ብንወጣም ሀገራችን ላይ ግን ቤተሰቦቻችን አሉ፣ ዘሮቻችን አሉ እና እያንዳንዱ ነገር ነገ በእኛም ቤት ስለሚመጣ ይሄ ነገር ጸሎት እናድርግ። እንግዲህ ፈጣሪ እሱ ለሁላችንም ሰላሙን ያምጣልን። ያው እንደተለመደው ነው፣ እላይ ቁጭ ብለው የሚያዘዙት አሉ፣ ከታች የሚሞቱት አሉ። ግን ወይ ደግሞ እኔ አንድ ነገር እንደንትን ምለው የትግራይ እናቶች እዛ ጋር ከላይ ቁጭ ብለው ጦርነት እንዲከፈት ጦርነት እንዲጀመር ነጋሪት የሚመቱትን ሰዎች አሳልፋችሁ ብትሰጡ ልጆቻችሁ ይተርፉላችኋል ብዬ አስባለሁ። ምክንያቱም እነሱ ቁጭ ብለው ከላይ ልጆቹ እዚህ ጋር እንደተለመደው ሬሳን ከምትታቀፊ አሳልፈሽ
ሆቴል በየሆቴሉ ቁጭ ብለው ጦርነት እንዲጀመር ጦርነት እንዲነሳ የሚያበረታቱ የሚደግፉትን አሳልፎ መስጠት ይሻላል። ሁሉም በየወንጀሉ ይጠየቃል። አሁን ያለው መንግስትም ሆነ ማንኛውም ጊዜውን ጠብቆ ተጠያቂ ነው። ከተጠያቂነት ማንም አያመልጥም እና ለሰሩት ነው የሚጠየቁበት። የሰሩትን ለሰሩት ይጠየቁበታል። ምንም ያው ሁሉም ተይዞ እንደተጠየቀው ማለት ነው። ህዝብ ከሚያልቅ ራሳቸው በልተው የጠገቡት ይጠየቁበት። ህዝብ ወጣቱ ከሚያልቅ በልቶ የጠገበ ይጠየቅበት። ምንም በልቶ ምንም ነገር ያላገኝ ከማከል በደረቅ ዳቦ የሚኖር ህዝብ ከሚያልቅ እነሱ በልተው የጠገቡ ጦርነት ያማራቸው እነሱ እኮ ምንም አይሆንም። ባለስልጣናት እኮ ምንም አይሆንም። የሚሞተው ምስኪን ነው። ስለዚህ በልቶ የጠገበ እዛው ከፈለጉ ይሙቱ፣ ከፈለጉ ይጨረሱ፣ ከፈለጉ ይካሰሱ። አሳልፋችሁ ስጡ። ወላጆች እነዚህ ባለስልጣናትን ከላይ ቁጭ ብለው ነጋሪት የሚጎስሙ የጦርነት ነጋሪት የሚጎስሙትን አሳልፋችሁ ስጡ። እኔ ይሻላል ብዬ አስባለሁ። ምስኪን ልጅሽን ሬሳ ከምትቀበይ እነሱን አሳልፎ መስጠት ይሻላል። እና ያው በዚህ ጉዳይ ነው። በጣም ያስፈራል። በቃ የሀገራችን ነገር ያስፈራል። አንዳንዴ ምን አስባለሁ መሰላችሁ? ውጭ ከምንኖረው ይልቅ እዛው ሀገር ውስጥ የሚኖሩት ይሻላሉ ብዬ አስባለሁ። በጣም የሚያስጨንቀው በውጭ ሀገር ስትኖሩ የምትሰሙት የምታዩት ነገር በጣም ስለ ቤተሰቦቻችሁ ስለ ሀገራችሁ ያስጨንቃችኋል። ድጋሚ የሀገራችሁ ሁኔታ ከዚህ በኋላ ምንድን ነው የሚመነው? ከዚህ በኋላ ምንድን ነው የሚደረገው? በጣም ያስፈራል እና ለዛ ነው ይህንን ያለ ማለት ያህል ነው። ውስጤ በጣም እኔ እውነቴንም ነግራችሁ ሰሞኑን በጣም ጥሩ እንትን ላይ አይደለሁም። ቪዲዮዎች ሰርቻለሁኝ፣ ግን ለመልቀቅ ራሱ ኤዲት አድርጌ ሁሉ ነገር ጨርሻለሁ፣ ግን መልቀቅ ራሱ በቃ ጥሩ እንትን ላይ ስላልሆንኩኝ ነው ያለቀኩኝ። እግዚአብሔር ሰላሙን ያምጣልንና ከዛ በኋላ ይደርሳል። ሁላችንም ሀገራችን ሰላም ያርግልን፣ የተጣሉትን ያስታርቅልን። ሰላም ሁኑልኝ። ይህን ለማለት ያህል ነው። በሰላም ሁኑልኝ። ቻው።